አመሰግናለሁ። ሁሉንም እስካሁን ሲወጡ የነበሩ መግለጫዎቻችን ጠንካራ፣ ህጋዊና ህዝባዊ ናቸው። አሁንም ለወቅቱ የሚመጥን ላለንበት የኢትዮጵያ ፖለቲካ የሚመጥን መግለጫ ስለሆነ ለዚህ ወቅት ህጋዊ፣ ህዝባዊ እና ለወቅቱ የሚመጥን መግለጫ ነው የወጣው። ማለት እንደ መንግስት እንደ ህዝብም ላለፉት 2 ዓመታት ተኩል በኢትዮጵያ ውስጥ እየተደረጉ ያሉት የህገ መንግስትና የህብረ ብሔራዊ ስርዓት ፌዴራሊዝም የማፍረስ ጉዳይ ስንቃወም ስንታገል ኢትዮጵያ ከመበታተን የምትወጣበትን ወደ ሀዲዷ የምትመለስበትን ትግል ስናደርግ ቆይተናል። ሁሉንም ዘርዝሮ መጨረስ አይቻልም። በኢትዮጵያ ውስጥ ባለፉት 2 ዓመታት ተኩል በጣም ብዙ ህገወጥ ስራዎች ተሰርተዋል። ኢትዮጵያ ህገ መንግስቷን እስከ ማፍረስ፣ የፌዴራሊዝም ስርዓቷን እስከ ማፍረስ የሚደርስ ብዙ ወንጀሎች ተፈጽመዋል። ብዙ ሴራዎች ተሰርተዋል። ብሎም በየ5 ዓመቱ ሊደረግ የሚገባው ህገ መንግስታዊ ምርጫ ቀርቷል። ስለዚህ ከዛ በኋላ በኢትዮጵያ ውስጥ ብዙ ለውጦች መጥተዋል። የምርጫውን ከቀረ በኋላ በትግራይ ውስጥ በህዝብ የተመረጠ ህጋዊ የሆነ ቅቡልነት ያለው መንግስት ተቋቁሟል። በፌዴራል ደረጃ እና በሌሎች ሁሉንም ክልሎች በሁለቱንም ከተማ መስተዳድሮች ደግሞ በህዝብ ያልተመረጡ መንግስት ነን የሚሉ ኃይሎች አሉ። ስለዚህ የኢትዮጵያ ጉዳይ ከምርጫ በኋላ ምርጫ ካልተደረገ በህግ የተመረጠ መንግስት ከሌለ ምንድን ነው የሚሆነው? ግንኙነቱ መንግስት ነኝ ብለው የሚቀጥል አካል ምንድን ነው ሊሰራውና ሊሰራው የማይችል ጉዳይ የሚሉ አወዛጋቢ ጉዳዮች ሲነሱ ቆይተው በግልጽ የትግራይ ክልል መንግስት መሀል ላይ ያለው የፌዴራል መንግስት ስልጣን የተቆጣጠረው አህዳዊና አምባገነናዊ ቡድን በኢትዮጵያ ህዝቦች፣ ብሔሮች፣ ብሔረሰቦች፣ ህዝቦች ሳይመረጥ የመንግስትን ስልጣን ይዘው መቀጠል አይችልም። ይህ ማለት የህዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት፣ የስራ አስፈጻሚው አካል ወይም የሚኒስትሮች ምክር ቤት ህግ የማውጣት፣ ህገ መንግስት የመተርጎም፣ ህግ የማስፈጸም የመሳሰሉ የፖለቲካ ስልጣኖች ካሁን በኋላ ከመስከረም 25 2013 በኋላ ኤክሰርሳይዝ ማድረግ አይችሉም። ከዛ በተጨማሪ ኢትዮጵያን በመወከል የዓለም ግንኙነትን ማድረግ አይችሉም። ከዓለም መንግስታት፣ ከሀገር መንግስታት ጋር፣ የተለያዩ ሀገሮች መንግስታት ጋር ኢትዮጵያን ወክለው ውሎች መዋዋል አይችሉም። ውሎችን ወይም የዓለም አቀፍ ስምምነቶችን ማጽደቅ አይችሉም። የስራ አስፈጻሚው አካል እና የህዝብ ተወካዮች ምክር ቤት የተለያዩ በግለሰብም በቡድንም ደረጃ ያሉ ሰዎች ስልጣናቸው ህጋዊ ስልጣናቸው ስላበቃ የመከላከያ ሰራዊቱ ማዘዝ፣ ማሰማራት የመሳሰሉ ኮማንድ የማድረግ በአጠቃላይ አይችሉም። ለዚህ ስልጣን ይዣለሁ የሚለው በአገር ደረጃ ያለው ኃይልም ሆነ በተለያዩ ክልሎች ያሉ ቡድኖች የፖለቲካ ስልጣን በህዝብ ውክልና የሚሰጥ የፖለቲካ ስልጣን ህዝቡን ወክለው ኤክሰርሳይዝ ማድረግ አይችሉም የሚል ግልጽ የሆነ አቋም አውጥቷል የትግራይ ክልል መንግስት። ሆኖም ግን ያለ አግባብ ስልጣኔን አራዥም ያለው በህገ መንግስት ትርጉም ሰበብ በስልጣን ቆያለሁ ያለውን ኃይል ከህግ ውጭ አሁንም ብዙ ስራዎች እየሰራ ነው ያለው። በጣም ብዙ ስራዎች እየሰራ ነው። የሚሰራቸው ስራዎች በሙሉ የትግራይን ህዝብ ለመጨቆን፣ የትግራይን ህዝብ ለማግለል፣ የትግራይን ህዝብ ልክ እንደ ቀድሞቹ በዘውዳዊ ስርዓት በደርግ ጊዜ የነበሩ መንግስታት የነሱን ልክ በመያዝ የትግራይን ህዝብ የመበደል ሀሳብ የያዙ ብዙ ስራዎች ሲሰራ ቆይተዋል። አሁንም ቀጥሎበታል እና ሰሞኑ በተለያዩ ሚዲያዎች እነዚህ የመንግስት አካላት ነን የሚሉ የቡድኑ ሰዎች ትግራይ ከፌዴራል መንግስቱ የሚያገኘው ህጋዊ የሆነ በቀመር የሚሰራ በጀቱን ሳይቀር አይሰጠውም ካሁን በኋላ የሚል መግለጫዎች ማውጣት ጀምረዋል። እሱ ብቻ ሳይሆን ከዓለም አቀፍ የተራድኦ ድርጅቶች የሚገኙ የምግብ ዋስትና እርዳታዎች ሳይቀር የትግራይን ህዝብ ባገለለ መልኩ ለፖለቲካ ስራዎች፣ ለፖለቲካ ማስፈጸሚያና ጫና መፍጠሪያ ጉዳዮች እየተጠቀሙበት ነው። የሰፍቲኔት ለማየትን ትችላለ። በኢትዮጵያ ላለፉት በርከት ያሉ ዓመታት
በዓለም አቀፍ ስምምነቶች ኢትዮጵያ ውስጥ ያሉ አርሶ አደሮች፣ ደሃዎች፣ የከተማ ነዋሪዎች ከድህነት ለመውጣት በሰፍቲነት ታቅፈው ኑሯቸውን እንዲመሩ ሰርተው እንዲያልፍላቸው የተቀረጸ ፕሮግራም አለ። ይህ ተደርጎ በማይታወቅ መልኩ የትግራይን ህዝብ አገለለ መልኩ ትግራይ ከዚህ ሰፍቲነት ፕሮግራም እንዳይጠቀም ተደርጓል። በግልጽ በግላጭ ደብዳቤዎች ለክልሎች ተጽፏል። እርዳታ ወደ ትግራይ እንዳይመጣ ተደርጓል። ያ ብቻ አይደለም። በዓለም አቀፍ ስምምነት ኢትዮጵያ የዩናይትድ ኔሽንስ ሜምበር ናት፣ የWHO ሜምበር ናት። ህዝብ በዚህ መልኩ የወረርሽኝ ችግር ሲያጋጥመው ህዝቡን የመንከባከብ የማዳን አድላዊ ከሆነ አሰራር ህዝቡን ከእንደዚህ አይነት የጤና ችግር እንዲወጣ የማድረግ የመንግስት ግዴታ ነው። የኢትዮጵያ መንግስት የተጣለበት አንዱ ግዴታ ነው። ሆኖም ግን አሁንም አግላይና አድላዊ በሆነ አሰራር መልክ የትግራይ ህጻናት ተማሪዎች ከሁሉንም የኢትዮጵያ ህጻናትና ተማሪዎች ተለይተው ማስክ እንኳን እንዳይላክላቸው ተደርጓል። ስለዚህ በአጠቃላይ ሁሉንም የሚሰሩት ስራ አንደኛ ደረጃ ይህንን ለማድረግ ህጋዊ ኃላፊነት የላቸው ሰዎቹ ተራ ሰዎች ናቸው። ፖለቲካ ስልጣን የሚሰጠው ከህዝብ ነው። ምክንያቱ የፖለቲካ ስልጣን ባለቤት ህዝብ ነው። በየአምስት አመቱ የተወከለ አካል ከሌለ እንደዚህ አይነት የፖለቲካ ስልጣን የሚያክል መስራት አችልም፣ ማድረግ አችልም። ስለዚህ የትግራይ ክልል መንግስት ያደረገው አንደኛ በጀት በሚመለከት ከአብይ ቡድን ጋር የተያያዘ ጉዳይ አይደለም ማለት። በመጀመሪያ ደረጃ መያዝ ያለብን ይሄ ቡድን የአምባገነንና አህዳዊ ቡድን እንደዚህ አይነት የሀገርን ጉዳይ የሚመለከቱ ውሳኔዎችን ማስተላለፍ አይችልም። ህጋዊ ስልጣን ውክልና የለውም። ግን እያደረገ ያለው ይሄ ቡድን በመላ አገሪቱ እንደምታየው ከብሔር ብሔረሰቦች ጋር ተጣልቶ ህዝቦችን በወታደራዊ ኃይል እየጨፈለቀ ነው ያለው። ከትግራይ ውጭ በሁሉንም ክልሎች የኮማንድ ፖስት እዞች አሉ። እነዚህ ኮማንድ ፖስቶች ሙሉ በሙሉ በወታደራዊ አስተዳደር ውስጥ አስገብቷቸዋል እነዚህ ክልሎች። ሆኖም ግን ህዝቡ አሁን ሚዲያ ባይኖርም ሁሉንም ታፍኖ የኢትዮጵያ ህዝብና የዓለም ህዝብ ግልጽ ባይሆንለትም በየቀኑ በተለያዩ የማህበራዊ ሚዲያዎች እንደሚወጡ ወጣቶች ተደራጅተው በየአካባቢው የብሔራቸውን ማንነታቸውን ለማክበርና የራስ አስተዳደራቸውን ለማክበር ከፍተኛ የሆነ ጥያቄዎች እያነሱ ነው ያሉት። ግን የሆነ ቡድን የሆነ ሰው ጥያቄ ካነሳ በዚህ መልኩ አሁን በለው ነው። ልክ የደርግ ጊዜን በሚመስል መልኩ የቀይ ሽብር አልታወጀም እንጂ የቀይ ሽብር በሚመስል መልኩ ህጻናት እየተገደሉ ነው ያሉት፣ ወጣቶች እየተገደሉ ነው ያሉት። በየቀኑ የምንሰማው የሬሳ መርዶ የግድያ መርዶዎች ነው እየሰማን ያለ ነው። ስለዚህ ይሄ ቡድን በአጠቃላይ የስልጣኑን ማደላደልና ስልጣኑን መጠበቅ የሚችለው የሚመስለው በወታደራዊ ኃይል ነው። ስለዚህ አሁን ያለውን የእዞችን ማደራጀት ብታየው አንዱ ማዕከላዊ እዝ ነው። በአዲስ አበባ ዙሪያ በእዝ ደረጃ ማለት የአራት ኪሎ ለመጠበቅ ነው ሰፋ አድርጎ በእዝ ደረጃ ሆነው ከአሁን በፊት እንደምታውቀው በሪፐብሊካን ጋርድ መልክ አራት ኪሎና አካባቢው ለመጠበቅ የተደራጀ የኮማንዶ ኃይል አለ። ይሄ ኃይል ማለት ቢበዛም አንድ ድርጅት ነው፣ አንድ ኃይል ነው። ከህዝብ ጋር መዋጋት አይችልም። አሁን ሲያዩት ነገሩ እየሰፋ የኦሮሞ ህዝብ፣ የደቡብ ክልል ውስጥ ያሉ የወላይታም፣ የሲዳማም፣ የተለያዩ ህዝቦች፣ የቤንሻንጉል፣ የጋምቤላ፣ የተለያዩ ህዝቦች ያነሱ ጥያቄ ስላልተመለሰ ይሄ ቡድን መምራት አይችልም ብለው ተስፋ ስለቆረጡ እየተነሱ ያሉ ነገሮች አስጊ ሆኖ ስለታዩት ሰፋ አድርጎ በማዕከላዊ እዝ ደረጃ መሀሉን የአብይ ቡድን ለመጠበቅ አንድ እዝ ተቋቁሟል። ሁለተኛ ባህር ዳር ላይ አንድ እዝ ምዕራብ እዝ ምናምን በሚል ባህር ዳር አካባቢ የሚቀመጥ አንድ እዝም አስቀምጧል። ይህም ሴራው በጣም ብዙ ሊሆን ይችላል። በአማራ አካባቢ የተነሱ የትምክህት ኃይሎች ጸገዴ፣ ወልቃይት፣ ሁመራ አካባቢ መሰረት ያደረጉ ብዙ ጥያቄዎች ያነሳሉ። የህዝባዊ ጥያቄ ባይሆንም መሰረት ያለው ጥያቄ ባይሆንም ይህንን ሽፋን ለመስጠት ሊሆን ይችላል። በአጠቃላይ የትግራይን ህዝብና የትግራይ ክልል መንግስት ከቦ ማፈናፈኛ ለማሳጣትም የሚመስል ነገር ሊኖረው ይችላል። ብቻ በዚህም በለበዛ ሴራ ነው፣ ሙሉ በሙሉ በሴራ የተወጠነጠነ ነው። ኢትዮጵያ በዚህ ሰዓት ይሄ መሀል ላይ የተቀመጠው ኃይል ወይም ስልጣን የተቆጣጠረው ቡድን በፈጠረው ችግር ብዙ የሉዓላዊነት ችግር ተጋርጦባታል። የህዳሴ ግድብ መሰረት ያደረገ የሉዓላዊነት ችግር አለባት። ኤርትራ ጋር ያለውን ችግር በቀላሉ መፍታት እየተቻለ ሊፈታም ተቃርቦ የነበረ ጉዳይ
ህዝባዊ መሰረት ይኖረውና ከዛ በኋላ ይሄ ቡድን ወደ ራሱ የሚመለሱ ነገሮች ስላሉት ከኢሳያስ ጋር በመተባበር አፍነው ይዘውታል። የግለሰቦች ጉዳይ አድርገውታል። ብዙ ያልተመለሱ ኢትዮጵያ ውስጥ የውጭ ችግሮች አሉ፣ ሊጋረጡብን የሚችሉ የሉዓላዊነት ችግሮች አሉ። ከዛም በተጨማሪ ኢትዮጵያ የዲሞክራሲ እጦት የፈጠረው የጭፍለቃ አካሄድ የፈጠረው በውስጥም የሰላም እጦትና ለመበተን የቀረበች ሀገር ሆናለች። ስለዚህ እነዚህ ሁሉንም ችግሮች መፈታት የሚችሉት የኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች የኢትዮጵያ የፖለቲካ ኃይሎች በማቀራረብ አንድ ላይ መጥተው የኢትዮጵያ መጻኢ ዕድልና መፍትሄ መወያየት እንጂ የሰራዊቱን በተንከው አመጣኸው አደራጀኸው በሚል አይደለም። አንደኛ ይሄ ኃይል ማድረግ አይችልም። ሁለተኛ በዚህ መልኩ በሴራ በተውጠነጠነ በሴራ በታሰረ ህዝቦችን ለመጨፍለቅ በሚደረገ የዳግም አደረጃጀት ጉዳይ ይሄ ኃይል ማዳን አይቻልም። ስለዚህ በሰሜን እዝም ደረጃ ብታየው እንዳልኩ የኢትዮጵያና የኤርትራ ጉዳይ ያልተፈታ ጉዳይ ነው። ሆኖም ግን የኢትዮጵያና የኤርትራ ድንበር ችግር አልተፈታም። የኢትዮጵያና የኤርትራ ህዝብ አልተገናኘም። በሁለቱም ድንበሮች ተዘግቶ ነው ያለው። በሚገርም መልኩ ግን በደንበር ላይ ወታደሮች አስቀምጠው አብረው ዊስኪ የሚጠጡ አመራሮች ያሉባቸው ሀገሮች ሆነዋል ኢትዮጵያና ኤርትራ። ይሄ በዓለም ታሪክ በጣም የሚገርም ነገር ነው። የሁለቱንም ሀገሮች አመራሮች በጣም ይዋደዳሉ፣ አብረው ብዙ ስራዎች ይሰራሉ፣ አብረው አሉ። ኢትዮጵያና ኤርትራ ግን አይገናኙም። የኢትዮጵያና የኤርትራ ህዝብ ግን አይገናኝም። በኢትዮጵያና በኤርትራ መካከል ግን ሰላም የለም። የኢትዮጵያና የኤርትራ ጉዳይ ማለት ኢትዮጵያ የምትባለዋን ከኤርትራ የምትገናኘው በትግራይ በኩል ነው፣ በአፋር በኩል ነው። እነዚህ ህዝቦች ግን አይገናኙም። እነዚህ ህዝቦች ግን አሁንም ሴራ ውስጥ ነው ያሉት። ስለዚህ አሁንም የኢትዮጵያ ሉዓላዊነት አሳልፎ ለመስጠት በሚመስል መልኩ በዚህ አካባቢ ያለውን የመከላከያ ኃይል ለማዳከም እና ለመበተን በሌላ ኃይልም ለመተካት ሌላ እዝም ለመስጠት በሚመስል መልኩ ሌላ አዲስ አደረጃጀት ራሳቸውን እንደፈለጉ የሚያዝዙት እንደፈለጉ የሚያንቦጫርቁት አካሄድ ለመጠቀም ሴራ ውስጥ ገብተዋል ማለት ነው። ሆኖም ግን የኢትዮጵያ የመከላከያ ኃይሎች በሙሉ ተልኳቸውና ኃላፊነታቸው ከግለሰቦችና ከፖለቲካ ድርጅቶች ጋር የሚገናኝ አይደለም። ሲቋቋሙ ህገ መንግስታዊ በሆነ መንገድ ነው የተቋቋሙት። ተልኳቸውም የኢትዮጵያ ህገ መንግስትና የኢትዮጵያ ሉዓላዊነትን የመጠበቅ ጉዳይ ነው። የማንንም ቡድን ተላላኪ አይደለም። አሁን እየተደረገ ያለው ግን እነዚህ ኃይሎች በሙሉ የአንድ ግለሰብ ወይም የአንድ ቡድን ጥብቅና ቆመው ከኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች ጋር ደም እንዲቀቡ ነው እየተደረጉ ያሉት። ይሄ ኃይል በፈጠረው ችግር በየመንደሩ በየአካባቢው የህዝብ አመፅ አለ። ይህንን የህዝብ አመፅ ለማብረድ በሚል መልኩ እየተላከ ያለ ደግሞ የኢትዮጵያ መከላከያ ኃይል ነው። የኢትዮጵያ መከላከያ ኃይል ከኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች ደም እየተቃባ ነው ያለው። ይሄ ላለፉት 27 ዓመታት የተቋሙን ክብር አስጠብቆ የኢትዮጵያን ክብር አስጠብቆ በኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች የተከበረ ኃይል አሁን በመጣው የሁለት ዓመት ቡድን ሙሉ በሙሉ ከኢትዮጵያ ህዝብ ተነጥሎ ለኢትዮጵያ ህዝቦች እየተኮሰ ነው ያለው። ስለዚህ ከተልእኮው እንዲወጣ ዳር ድንበሩን የማስጠበቅ ጉዳይ እንዲተው፣ ህገ መንግስቱን የመጠበቅ ጉዳይ እንዲተው ተደርጎ በየሰፈሩ በየቀበሌው ሄዶ ከህዝብ ጋር እንዲታኮስ ከህዝብ ጋር እንዲጋደል ነው እየተደረገ ያለው። ስለዚህ ሙሉ በሙሉ የኢትዮጵያ ድንበርን የመጠበቅ ጉዳይ እንዲተውና ወደ ውስጥ ተመልሶ የፖለቲካ መሳሪያ እንዲደረግ የኢትዮጵያ ድንበሮች የኢትዮጵያ ህልውናን ደግሞ ለጠላቶች ተላልፎ እንዲሰጥ ነው እየተደረገ ያለው። ይሄ በመሀል ላይ የተቀመጠው ኃይል አህዳዊና አምባገነን ኃይል አገርን በመሸጥ ነው የሚኖረው። ላለፉት ሁለት ዓመታት በተደጋጋሚ ብለነዋል። አሁን ደግሞ ራሱ ታሪኩ ቁልጭ ብሎ መምጣት ጀምረዋል። የኢትዮጵያ ህዳሴ ግድብ በኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች በጋራ ክንድ ሲገነባ ሲጠበቅ ኑሮ ይሄ ቡድን በሳምንቱ ግብጽ ላይ ሄዶ በመሀላ ወላሄ ብሎ በመሀላ ነው የሸጠው። አሜሪካ ሀገር ሄዶ ተሸክሞ ነው ለድርድር ያቀረበው። ገንዘብ ትሰጡናላችሁ ይህንን ቀንሳለን ብሎ ነው ውል የገባው ይሄ ቡድን። በዚህ መልኩ የአገር ክብር እየተሸጠ ነው ያለው። ይህንን የመጠበቅ ጉዳይ ደግሞ የአገር መከላከያ ሰራዊት ነበር። የአገር መከላከያ ሰራዊት ከዚህ እንዲወጣ ከዚህ ጉዳይ ወጥቶ በየኩርቻ በየሰፈሩ ከህዝብ ጋር እንዲጋደል፣ በተመሳሳይ መልኩ የኢትዮጵያና የኤርትራ ጉዳይ በዚህ መልኩ ሰተት ብሎ እንዲተወውና የኢትዮጵያ ድንበሮች በጠላት እንዲያዙ እንዲወረሩ ተላልፎ እንዲሰጥ ነው ያ ሁሉ ሴራ እየተሰራ ያለው ማለት ነው። ስለዚህ
በአጠቃላይ የትግራይ ክልል መንግስት ይሄ ቡድን ሙሉ በሙሉ የፖለቲካ ውሳኔዎችና ህጎችን እና የኢትዮጵያ መከላከያ ሰራዊትን ማዘዝና ማስተማራት አይችልም። ፖለቲካ ውሳኔዎችን ማስተላለፍ አይችልም ማለት ነው። የተቀመጠው ቡድን እሳቤው ሙሉ በሙሉ የፌዴራሊዝም ስርዓቱን አፍርሶ አህዳዊ የሆነ አስተዳደርን የመገንባት ማለት ሪስትራክቸር የማድረግ ጉዳይ ነው እና በፌዴሬሽን ወይም በፌዴራሊዝም ስርዓት በዋነኝነት ሁለት መንግስታት ነው ያሉት። በመንግስት ደረጃ ሁለት መንግስታት አሉ። በፌዴራል ደረጃ የሚቀመጥ ይሄ ህጋዊ ባይሆንም ማለት ነው፣ በፌዴራል ደረጃ የሚቀመጥ የፌዴራል መንግስትና በክልሎች ደረጃ የሚኖሩ ክልላዊ መንግስታት ናቸው። ከዛ በኋላ በክልል ውስጥ የሚኖሩ እርከኖች አስተዳደሮች ናቸው፣ የክልሉ አስተዳደር አካላት ናቸው እንጂ ራሳቸው የቻሉ መንግስታት ሆነው የክልሉ መንግስት አልፎ የፌዴራል መንግስት የሚገናኙ አይደሉም። ሆኖም ግን በአጠቃላይ በኢትዮጵያ ደረጃ እኮ እየሆነ ያለው ይሄ ነው። አሁን እያደረገ ያለው የአብይ ቡድን እያደረገ ያለው እኮ ልክ ትግራይ ላይ ያሰበውን ነው እያደረገ ያለው። ምናልባት የሚለያየው በሌሎች ክልሎች በኮማንድ ፖስት ደረጃና ከአራት ኪሎ የተላኩ ፕሬዚዳንት በሚል ስም የተሰጣቸው የአብይ ቡድን ስራ አስፈጻሚ አካላት አሉ በየክልሉ። በአጠቃላይ ግን አህዳዊ በሆነ ቅርጽ ይሄ ብልጽግና የተባለው ውህደት የተባለው አካልም ሙሉ በሙሉ አህዳዊ ነው አወቃቀሩ ማስተሳሰቡ። በክልሎች ደረጃ ያለም ያንን እዝ ሰንሰለት ይዞ እስከታች የሚወርድ ነው። ስለዚህ በክልል ደረጃ የትግራይ ክልል ህዝብ ክልላዊ መንግስቱን የሚያስተዳድረው ክልሉን የሚወክል መንግስት መርጧል። የፖለቲካ ስልጣኑን በውክልና ለአምስት ዓመት ኤክሰርሳይስ የሚያደርግ የክልል መንግስት መርጧል። ስለዚህ ከትግራይ ክልል ህዝብ ጋር የሚገናኘው ማንኛውንም አካል ከክልልም ይምጣ ከፌዴራልም ይምጣ ከሀገር ውጭም ይምጣ ከትግራይ ህዝብ ጋር የሚደረገው ግንኙነት ከትግራይ ክልል መንግስት ጋር ነው የሚገናኘው። ይሄ ህዝብ ለአምስት ዓመታት የወከለው ግንኙነቱንም አስተዳደሩንም የሚመራለት የትግራይ ክልል መንግስት የሚባል አለው። ሆኖም ግን መሀል ላይ የተቀመጠው ኃይል ለራሱ ቅቡልነትና ህገ መንግስታዊነት የሌለው አካል መሆኑን በግልጽ ስለተነገረው የትግራይ ክልል ህዝብ ደግሞ እሱ ባሰበው እንደ ሌሎች ክልሎች በኮማንድ ፖስት መተዳደር ስላልቻለና ከአራት ኪሎ የሚላኩ ሰዎችን ተቀብሎ መንግስት ስላላደረገ እንዲቀጣ ተፈልጓል። ያስቀመጠውን መንግስት እውቅና እንዲነፈገው ተፈልጓል። ስለዚህ አልፌ ከወረዳና ከቀበሌ ጋር አገናኛለሁ የሚል ነገሮች እየሰማን ያለው ከቀበሌና ከወረዳ ጋር የሚያገናኝ ምንም አይነት ሰንሰለት የለም። ወይም ስርዓተ መንግስቱ ፈርሶ ህገ መንግስቱ ተሽሮ የፌዴራሊዝም ስርዓቱ ተጥሎ አህዳዊ የሆነ አስተዳደር ይመጣና እንደ ንጉሱ ጊዜ ወይም እንደ ዘውዳዊ ስርዓት ጊዜና እንደ ደርግ ጊዜ በየቦታው አውራጃዎች ይኖራሉ። በየአውራጃዎች ደግሞ መሀል ላይ ከመሀል የተላኩ ሰዎች ቡችላዎች ምንድን ነው ተላላኪዎች ይኖራሉ ማለት ነው። በየቦታው የሚቀመጡ ሰዎች ይኖራሉ። ስለዚህ ስትፈልግ ከነሱ ጋር ሳትፈልግ ደግሞ ከወረዳና ከቀበሌ ጋር ትገናኛለ። አሁን ግን የትግራይ ክልል ህዝብና መንግስት ግን የህብረ ብሔራዊ ስርዓት ፌዴራሊዝሙን ለማስጠበቅ በህገ መንግስቱ የተቀመጠለትን ራስን በራስ የማስተዳደርና ራስን በራስ የመወሰን ጉዳይ መሰረት አድርጎ የራሱን ክልላዊ መንግስት አቋቁሟል። ስለዚህ ይህንን የክልል መንግስት ማለፍ ፍጹም አይቻልም ማለት ነው። በፍጹም አይቻልም። ሁለተኛ በጀትን በሚመለከት ያነሳው የትግራይ ክልል መንግስት በጀቱን መስጠት አንችልም፣ ለትግራይ ክልል ህዝብ አንሰጥም ነው። በግልጽ ቋንቋ አንሰጥም ነው። የትግራይ ክልል መንግስት ይሄ ቡድን አይደለም ያስቀመጠው፣ የትግራይ ክልል ህዝብ ነው የመረጠው። የትግራይ ክልል ህዝብ 2.8 ሚሊዮን ህዝብ ለምርጫ ተመዝግቦ ከ98% በላይ ህወሓትን መርጦ መንግስቴ ነው ብሎ ያስቀመጠው አካል ነው። እንደ አብይ ቡድን በራሱ ጊዜ መጥቶ በስልጣን የተቀመጠ ኃይል አይደለም። ስለዚህ ለዚህ ኃይል ለዚህ መንግስት እውቅናን መስጠትና ለመስጠት ጉዳይ የትግራይ ህዝብ ጉዳይ ነው። ሌላ አካል ይህንን የማድረግ ጉዳይ ስልጣን የለውም፣ ሊያደርገው አይችልም። ስለዚህ የትግራይ ህዝብ በጀት በስርዓቱ ለትግራይ ክልል መንግስት ነው መሰጠት ያለበት። የትግራይ ክልል ህገ መንግስቱም እንደዛ ነው የሚለው በግልጽ ቋንቋ ማለት ነው። አንድ ክልል ከፌዴራል የሚያገኘውን ድርሻው በመንግስቱ ይቀበላል። የክልል መንግስቱ ደግሞ ከራሱ የሚያገኘውን ገቢ እና ከፌዴራል መንግስት የሚደርሰውን ድርሻው አንድ ላይ አጣምሮ
የክልሉን እቅድ አውጥቶ የክልሉን ስራ ይፈጽማል። ለወረዳዎች ያከፋፍላል፣ ለከተማዎች ያከፋፍላል። በክልል ደረጃ የሚሰሩ ፕሮጀክቶችን ይሰራል። የልማት፣ የሰላም፣ የዴሞክራሲ ስራዎቹን ይሰራል። ይህንን የማድረግ ስልጣን የክልሉ መንግስት ነው። ስለዚህ ለትግራይ ክልል ህዝብ በጀት አልሰጥም ብሎ ነገር ትግራይ ከፌዴራል መንግስት ጋር ያያያዘውን ገመድ መበጠስ ነው። አንድ ክልል ከፌዴራል መንግስቱ ጋር በጥብቅ ከሚያገናኙት ነገሮች አንዱ በፊዚካል ፌዴራሊዝም በጀት ነው። ክልል ለፌዴራል መንግስት የሚገባውን ግብር ሰብስቦ ይሰጣል። ፌዴራል መንግስት የሚባለው ደግሞ ይሄ ኃይል የፌዴራል መንግስት የሚል ስያሜ የሚሰጠው ህጋዊ አካል ባይሆንም የፌዴራል መንግስት የተቆጣጠረው ኃይል ደግሞ ከክልሎች ያሰባሰበውን በጀት ወይም ሀብት በህጋዊ ቀመር ለክልሎች ያከፋፍላል። ገንዘቡ ሄዶ ነው የሚመለሰው፣ እዛ ተሰርቶ አይደለም ወደዚህ የሚመጣው። ሄዶ የሚመጣውን ገንዘብ ከሄደ በኋላ ማነቅ ማለት ክልል ከፌዴራል መንግስት ጋር የሚያገናኘውን ገመድ መበጠስ ነው። ወይም ደግሞ በህዝብ ላይ የኢኮኖሚ ጠሩነት እንዲራብ፣ እንዲሞት፣ እንዲሰቃይ ማወጅ ነው። ይሄ ደግሞ በቀጥታ የጦርነት አዋጅ ነው። የጦርነት አዋጅ ይሆናል ማለት ነው። ለዛም ነው በግልጽ በመግለጫው ላይ ይሄ ኃይል የትግራይ ህዝብ ከፌዴራል መንግስቱ በድርሻ የሚሰጠውን በጀት አይሰጥህም ብሎ መያዝ ወይም መቀነስ ጦርነት ማወጅ ነው። ጥሩ። አሁን በህዳሴ ዙሪያ ላይ አሁን እየመጡ ያሉ ነገሮች የመጨረሻዎቹ ማለት መውጣት የነበረባቸው ጊዜያቸውን ጠብቀው የወጡ ነገሮች ናቸው። ትራምፕን በለው የግብጽ ጉዳይን በለው አሁን እየተባሉ ያሉ ነገሮች በስለው በስለው የወጡ ናቸው እንጂ የህዳሴ ጉዳይ በመጀመሪያ ደረጃ ችግር የገጠመው ስልጣን በተቆጣጠረው አምባገነኑ ኃይል ነው። የመጣ ሰሞን ብዙም ሳይቆይ ያደረገው የኢንጂነሩ ግድያ ነው። የህዳሴ ግድብ ነው። የኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች በተባበረ ክንድ እንዳልከው እንዲገነቡት ሁሉንም ነገራቸው የሰጡበት እየተራቡም ቢሆን እያንዳንዱ የመንግስት ሰራተኛ አስታውሳለሁ፣ የወር ደመወዙ ሙሉ በሙሉ 100% የመንግስት ሰራተኛ ማለት ያለውን ገቢ ከመንግስት የሚያገኘውን ደመወዝ ብቻ ነው። ግን 100% የሰጠበት አርሶ አደሮች ከብቶቻቸውን፣ በጎቻቸውን፣ ገመሎቻቸውን የሸጡበት። ይሄ ግድብ ተራ ግድብ አይደለም፣ የሉዓላዊነት ጉዳይ ነው፣ የኢትዮጵያ የነገ ብርሃን ነው በሚል ሁሉንም የኢትዮጵያ ብሔሮች፣ ብሔረሰቦች አንድ ሆነው በአንድ ቋንቋ የተናገሩበት ነው። ኢትዮጵያ በኢትዮጵያ ውስጥ ብዙ ብሔሮች፣ ብሔረሰቦች፣ ህዝቦች፣ ብዙ የፖለቲካ ኃይሎች አሉ። በዚህ ልክ በጣም ብዙ ልዩነቶች አሉ። ግን ይህንን ግድብ ብታይ አንድም ልዩነት ያላስተናገደ አይነት ሆኖ ነው የቆየው ከጥቂት ባንዳዎች በስተቀር አሁን ማለት እነዛ ባንዳዎች አሁን የግድቡ አመራሮች፣ የግድቡ ባለውለታዎች ሆነዋል። ግብፅን ወግነው ሲጽፉ የነበሩ ሲሟገቱ ሲከራከሩ የነበሩ ሰዎች አሁን ከአብይ አህመድ ጋር ሆነው አባይ ግድብን ይጎበኛሉ። በጣም ብዙ ሰዎችን መጥቀስ እችላለሁ። እነ አለማየሁ፣ እነ ኢሳያስ አፈወርቂ ምን ብለው ነበር ስለ ግድቡ፣ እነ አረጋዊ በርሀ ምን ብለው ነበር ስለ ግድቡ። አሁን እነዚህ ሰዎች ናቸው የግድቡ ባለቤቶች። ባይዘወይ የኢትዮጵያ ብሔረሰቦች ተቀምተው እነዛ ሰዎች አሁን እንዲያደርጉት ተደርጓል። ግድቡ እንዳልኩህ ሲጀምር የኢንጂኑ የግድቡን ዋና ኢንጂነር ማለት የግድቡ ኢንጂነር ማለት ሁሉንም ነገር ሲጸነስ እስኪፈጸም ድረስ ሁሉንም ነገሩ የሚያውቀው ማለት ነው። ሁሉንም ነገሩ የሚያውቀው ወረቀት ቢጠፋ ወረቀት ይተካል፣ ዲዛይኑ ቢጠፋ ዲዛይኑ ይተካል፣ ሁሉንም ነገር ይተካል። በኢንጂነሩ ጭንቅላት ውስጥ የነበረ ፖለቲካዊም አጠቃላይ የህዳሴው አስተሳሰብ በሙሉ ቅጽ በሙሉ በኢንጂነሩ ውስጥ ስለነበር ማለት ያንን ግድብ ለማንኮላሸት በመጀመሪያ ደረጃ መደረግ የነበረበት ኢንጂነሩን ማጥፋት ነው። ልክ የመከላከያ ሰራዊቱን እንደ አዲስ ሪስትራክቸር ለማድረግ ጀነራሉን እንደተገደሉ ማለት ነው። ይሄ ቡድን በጣም አደገኛ የሆነ ቡድን ነው። ሰውን መጀመሪያ ቁንጮ ሰዎችን በማጥፋት
ሪስትራክቸር ማድረግና ሪብራንድ ማድረግ የሚፈልግ ኃይል ነው። እና ግድቡ ከዚህ ነው የሚጀምረው። ግድቡ የመጀመሪያ ሰሞን በየቦታው ወይ አሜሪካን ብለው አውሮፓን ብለው እየዞረ ይሄ ሰውዬ በምን ያህል ደረጃ እንዳንቋሸሸው ሁሉንም የኢትዮጵያ ህዝቦች ያውቁታል። አሁን በቪዲዮዎች የተቀረጹ ብዙ ማስረጃዎች አሉ። በምን ያህል ደረጃ እንደተቋሸሸ እንደወረደ የኢትዮጵያ ብሔሮች ብሔረሰቦች ህዝቦች በግድቡ እምነት እንዲያጡ እንዴት እንደተደረገ እንዴት እንደተሰራ ያ ሁሉ ቤዝመንት ከተሰራ በኋላ ግንኙነቶች ተጀመሩ። ቡድን የሚመራው አብይ አህመድ ግብጽ ሄዶ እስከማል መማል የደረሰ ቃል ኪዳን ገባ። ምንም የማያገባቸው ወርልድ ባንክም ብለው አሜሪካም ብለው በቤታቸው ሆነው እንዲያደራድሩ ተፈቀደላቸው። ውልም ተገባ። አሁን የሀገር የትልቁ ሀገር የአሜሪካ ፕሬዚዳንት እኮ ነው እየነገሩን ያሉት ገንዘብ እንዲሰጠውና ግድቡን ወደ ድርድር ቀርቦ ለግብጽ በሚጠቅም መልኩ እንዲሆን ነበር ውል የተገባው። ግን የኢትዮጵያ ህዝቦች በተለያየ መልኩ ግድቡ እየተሸጠ ነው ያለው፣ ግድቡ አደጋ ውስጥ ገብቷል፣ ቢታፈንም ህዝቡ በተለያየ መልኩ ተጽዕኖዎች ሲያሳድር ቆየና ትንሽ ማንሸራተት ጀመሩ። ብዙ ነገር ተዳርምሰዋል፣ ብዙ ነገር ጠፍቷል። ግን ብዙ ርቀት ሄደው ብዙ ነገር ብዙ ችግር ከፈጠሩ በኋላ የሀገራችንን ሉዓላዊነት አሳልፈው ከሰጡ በኋላ ጓዳችንን አሳልፈው ከሰጡ በኋላ ማንሸራተት ጀመሩ። ሰዎቹ እያሉ ያሉት ደግሞ መንሸራተት አችሉም ብዙ ርቀት መጥተናል፣ በውላችሁ መሰረት የመጨረሻውን ነገር አድርጉ ነው። የትግራይ መንግስት ደግሞ እያለ ያለው ያ ነው። አሁን እየተባሉ ያሉ ነገሮች የብዙ ነገሮች የብዙ ጥፋቶች ውጤቶች እንጂ በራሳቸው ጊዜ አዲስ ነገር አይደለም። ይሄ ቡድን የኢትዮጵያ ብሔሮች ብሔረሰቦች ህዝቦች ሉዓላዊነት አሳልፎ የሰጠ ነው። ሉዓላዊነቱን አሳልፎ የሰጠ ነው። በግድቡ አይቆምም። ግድቡ ለመገንባት እኮ ከውጭ አገሮች ችግር ቢገጥመን በውስጥ አቅም ለመገንባት የሚያስችሉን ሌሎች ተቋማት ሲገነቡ ነበር፣ እነ ሜቴክ የመሰሉት። ሜቴክ የት አለ አሁን? ድምጥማጡን እንዲጠፋ እንዲበተን እኮ ነው የተደረገው በዚህ ቡድን። ይህንን እና ሌሎች የኢትዮጵያ ጉዳዮችን መሰረት ያደረጉ የሉዓላዊነት ችግሮች እንዳይገጥሙን ከፍተኛ እውቀት ከፍተኛ ኃላፊነት የሚሰጠው የሴኩሪቲ ተቋም ነበር ሲገነባ የነበረው። አሁን የት አለ ያ ሴኩሪቲ ተቋም? የሻቢያ የደህንነት አካላት ማፈንጫ፣ የሲአይኤ ማፈንጫ፣ የግብጽ ሰዎች ሳይቀሩ እንደፈለጉ የሚያውቁት ተቋማት ነው የሆነት። እነዚህ ሁሉንም ነገር ተበርብሮ ካለቀ በኋላ ምስጥ ከበላው በኋላ አሁን ነው እየተንፈራገጡ ያሉት ማለት ነው። አሁን ነው መንፈራገጡ የተጀመረው። ስለዚህ የትግራይ ክልል መንግስት እያለ ያለው ይሄ ቡድን አሁን ላይ ደርሶ የኢትዮጵያ ህዝብ ላሞኝህ ማለት አይችልም፣ የህዳሴን ግድብ ሆነ ሌሎች የሉዓላዊነት ጉዳዮችን አሳልፎ ሰጥቷል። ስለዚህ የኢትዮጵያ ብሔሮች ብሔረሰቦች ህዝቦች ከአሁን በኋላ አይናችንን ጨፍነን መሞኘት የለብንም። ኢትዮጵያ ሉዓላዊነቷን ተደፍረዋል በዚህ ቡድን። ስለዚህ ወደ ነበርንበት ልንመለስ ከሆነ ይሄ ቡድን በስርዓቱ ልኩን መያዝ አለበት። የኢትዮጵያ ብሔሮች ብሔረሰቦችም ህዝቦችም የራሳቸውን ማንነትና የራሳቸውን ራስን በራስ የማስተዳደር ማክበር አለባቸው፣ ሉዓላዊነታቸውን ማክበር አለባቸው። የኢትዮጵያ መከላከያ ኃይልም ይህንን ህገ መንግስታዊ ኃላፊነቱ ነው። ግለሰቦች የሚልኩት ግለሰቦች ተቀመጥ ተነሳ ማለት አይችሉም። ለዚህ ኃይል የሉዓላዊነት ጉዳይ በቀጥታ የሚመለከተው የፌዴራል የመከላከያ ኃይል ነው። ጥሩ። ስለዚህ በዚህ መልኩ ሉዓላዊነቱን ማክበር አለበት፣ የኢትዮጵያ ብሔር ብሔረሰቦችም ይህን ኃላፊነታቸውን መወጣት አለባቸው፣ መታገል አለባቸው የሚል ግልጽ አቋም ነው ያንጸባረቀው። ኢትዮጵያና የኤርትራ ህዝቦች፣ ኢትዮጵያና ኤርትራ ማለት ህገ መንግስቱን በግልጽ እንደተቀመጠው የኢትዮጵያ ድንበሮች የክልሎች ድንበር ነው። የኢትዮጵያ ከጎረቤት ሀገሮች ግንኙነት የክልሎች ግንኙነት ነው ይላል ህገ መንግስቱ በግልጽ ቋንቋ ማለት ነው። ስለዚህ የትግራይና የኤርትራ ህዝብ፣ የአፋርና የኤርትራ ህዝብ፣ የኩናማና የኤርትራ ኩናማ፣ የትግራይ ኢሮብ ወይም ሳሆና የኤርትራ ሳሆ፣ ይሄ እነዚህ ህዝቦች ማለት ዝም ብሎ ለፖለቲካ ቋንቋ ሳይሆን አንድ ህዝቦች ናቸው።
የፖለቲካ ማንነት ልዩነት ካልሆነ በስተቀር ሌላ ልዩነት የላቸው። ኤርትራ የሚባል ነጻ ሀገር የራሱ ፖለቲካዊ ማንነት የፈጠረ ህዝብ አለው። ኢትዮጵያ ደግሞ የራሱ ህዝብና የራሱ ፖለቲካዊ ማንነት የፈጠረ ህዝብ አለው። የነዚህ ህዝቦች በኤርትራ በኩልም በትግራይ በኩልም ወይም በኢትዮጵያ በኩልና በኤርትራ በኩል ያሉ ህዝቦች ግን ወንድማማችነታቸውን በምንም መልኩ መበጠስ አይችልም። አሁንም ቢሆን ይጋባሉ። አሁንም ቢሆን አብረው ይወልዳሉ። በደስታም በሀዘንም መገናኘት ይፈልጋሉ። መሀላቸው ላይ ግን የወታደር ኃይል አለ። ከሁለት ዓመት በፊት ላለፉት 20 ዓመታት አካባቢ የነበረውን ነገር የሚፈታ ነገር መስሎ ህዝቦች ለማገናኘት ትንሽ ነገር ስትከፈት ህዝብ እንዴት እንደ ጎርፍ እንደሚፈስ ተራ ነገር ዝም ብሎ መገናኘት አይደለም፣ ህዝብ እንዴት እንደ ጎርፍ እንደሚፈስ አይተነዋል። ማለት እንደ ጎርፍ ልክ እንደ ጎርፍ ማለት ነው። ቄሱም፣ አዛውንቱም፣ ወታደሩ ራሱ ማለት ነው፣ ወጣቱም፣ ማንም በጣም በሚገርም መልኩ ማለት ነው። እንዴት ህዝቡ መገናኘትና እንዴት እንደተነፋፈቀ እንዴት አብሮ መልማት አብሮ መዝለቅ እንደሚፈልግ የሚያሳዩ ነገሮችን አሳይተውናል። አምባገነኖች ግን ህዝቦችን መገናኘት አይፈልጉም። ህዝቦች ከተገናኙ፣ ህዝቦች የልማት ጉዳይ ካነሱ፣ ህዝቦች የዲሞክራሲ ጉዳይ ካነሱ፣ ህዝቦች የሰላማቸውን ጉዳይ አብሮ መወያየት ከጀመሩ፣ የሰላም አጀንዳ፣ የልማት አጀንዳ፣ የዲሞክራሲ አጀንዳ የሌላቸው ኃይሎች ይንሳፈፋሉ። አጀንዳ የላቸውምና በዚህ መልኩ ውጥረትን በማንገስ መኖር አይችሉም። ስለዚህ ኢሚዲየትሊ ነበር ሁሉንም ድንበሮች የተዘጉት። ሁሉንም ድንበሮች ሲዘጉ የትግራይ ክልል ህዝብና መንግስት ትክክል አይደለም ብለው በጊዜው ተቃውመዋል፣ መግለጫዎች አውጥተዋል። በትግራይና በማለት በኢትዮጵያና በኤርትራ መካከል ያሉ ጉዳዮችን ቁጭ ተብሎ በሰላም ማለቅ የሚችሉ ጉዳዮች ናቸው። ይህን ያህል አወዛግበውን በዚህ መልኩ ድንበሮች እስከ መዝጋት መድረስ የለብንም። የተጀመሩ ትንሽ የሰላም አየሮች እናስፋቸውና ችግሮችን እንፍታ፣ አብረን እንዝለቅ፣ ህዝቡ ይለፍለት፣ ህዝቡ ይልማ፣ ህዝቡ ይገናኝ ትክክል አይደለም ብለን በተለያዩ ጊዜዎች ስንቃወም፣ መግለጫዎች ስናወጣ ነበር። ሆኖም ግን ልክ እንዳልኩ ድንበሮች ሙሉ በሙሉ ከምዕራብ እስከ ምስራቅ ሙሉ በሙሉ ተዘግተው እነዚህ አምባገነን ቡድኖች የራሳቸውን ግንኙነት ጀመሩ። አብይ ከኢሳያስ ጋር የሚገናኘው ሙሉ በሙሉ የትግራይን ህዝብና መንግስት ለማዳከም ነው። ሌላ አጀንዳ የለውም። አንዲት እች የምታክል አጀንዳ የለውም። ሌላ ነገር ምንም ማለት አንድ ሀገር የሚወክል መንግስት ከሌላ ሀገር ጋር የሚገናኘው የሀገሩን ጉዳይ ጥቅሙን ለመጠበቅ ነው። በህገ መንግስታችንም በግልጽ ተቀምጠዋል። የኢትዮጵያ ግንኙነት ከሌሎች ሀገራት ጋር የሚደረገውን ግንኙነት የኢትዮጵያ ጥቅም በዋነኝነት የኢትዮጵያ ጥቅምን ለመጠበቅ ነው። የኢትዮጵያ ጥቅም ሲጠበቅ የሌሎች ሀገራት መንግስታትና ህዝቦች ጥቅም መጉዳት የለብህም ይላል ህገ መንግስቱ። የእነዚህ ሰዎች ግንኙነት ሀገራዊ ጥቅም መሰረት ያደረገ አይደለም። የሀገር ጥቅም ቢሆን የት አለ ሀገሮቹ? የህዝቦች ጥቅም ነዋ። ህዝቦች ተዘግተዋል። ህዝቦች እንዳይገናኙ ተደርጓል። የህዝቦች ጥቅም ማለት የኢኮኖሚ ጥቅም ነው። ኢኮኖሚያዊ ግንኙነት የለም። የህዝቦች ጥቅም ማለት የሰላም አየር ነው። በህዝቦች መካከል አሁን ሰላም የለም። መሀል ላይ ወታደር ተቀምጦ መቼ ምን እንደሚፈጠር ሳያውቁ ቁጭ ብለው ለሀያ ዓመታት የዘለቀውን ሰላምም ሆነ ጦርነት የሌለው እንትን አሁንም ልክ እንደዛ ነው። ከዛ በባሰ መልኩ አሁን ቀጥለዋል ነገሩ ማለት ነው። ግንኙነቱ የአብይም ሆነ የኢሳያስ ግንኙነት መሀል ላይ ጠላት ያሉት ህዝብ አለ። መሀል ላይ ያሰጋናል ያሉት ህዝብና መንግስት አለ። ይህንን ህዝብ ለማዳከም፣ ለመዝጋት፣ ለመኮርኮም፣ ለማንበርከክ፣ ለመግዛት ያሴረ ግንኙነት ነው። ሙሉ በሙሉ ይህንን ነው ግንኙነቱ። ከዚህ ያለፈ ግንኙነት የለም። ሻዕቢያም የኤርትራ ህዝብ ከትግራይ ህዝብ ጋር ምን አይነት ግንኙነት እንደሚፈልግ በትንሹ አሁን የአንበጣን ጉዳይ በሚመለከት ማየት ትችላለህ። ምን እንዳደረገ ህዝቡ ሰዎቹ አየር በአየር ይገናኛሉ። ህዝቡን ለማለያየት ይፈልጋሉ። በውጭ ያሉ ውስጥ ያሉ ኤርትራውያን ዘልቀው መጥተው አንበጣን ማባረር ባይችሉም ባይፈቀድላቸውም ትግራይ ውስጥ ያሉ ኤርትራውያን ራያ ድረስ ሄደው እንደርታ ድረስ ሄደው
አንበጣን ሲያባሩ ነበርኛ ጋር የኤርትራ መንግስት የማይቆጣጣራቸው ከኤርትራ ውጭ ሆነ ኤርትራውያን ውጭ ሀገር ያሉ ኤርትራውያን ደግሞ ከሚያገኙት ለታዊ ጉር ሳዋጥተው አንበጣን ለማባረርና የትግራይን ህዝብ ለማዳን የምትጠቅም ሆነች ብለው የቻሉትን ነገር አዋጥተው ለትግራይ ህዝብ ያደረጉ ይህ ህዝቡ እነተኛ ግንኙነትና ይህ ህዝቡ እነተኛ ታሪክ ይሄ ነው። ይህ ነው እነተኛውን ነገር የሚነግራን ማለት ነው። እነዚህ ህዝቦች የሚመሩት ኢትዮጵያ የፌደራል ስልጣን የተቆጣጠረው ኃይልና የኤርትራ ህዝብ ቁንጮ የኤርትራን ህዝብ ነጻነት ከፍሎ ነጻነቱን ያሳጣው ኃይል ደግሞ ህዝቦችን ማለያየት፣ ህዝቦችን ማንበርከክ፣ ህዝቦችን ማዳከም፣ የህዝቦችን ጫንቃ ላይ ተቀምጦ አምባገነናዊ ስርዓትን ማንገስ ነው። ስለዚህ በዚህ መልኩ ይገናኛሉ። በጣም በሚገርመው መልኩ ቅድም እንደገለጽኩልህ እነዚህ ህዝቦች ሰላም አልሆንም፣ የነዚህ ሀገራት ወታደሮች አብረው በሰላም አይኖርም፣ ምሽግና ምሽግ ቆፍረው ማዶ ለማዶ ጠመንጃቸውን ወድረው ይቀመጣሉ። እነዚህ ሰዎች ደግሞ እነዚህ ወታደሮች የሚመሩ ሰዎች ደግሞ ኢሳያስ የኢትዮጵያ የአየር ኃይል ይጎበኛል፣ አብይ ደግሞ ሳዋን ይጎበኛል። የሀገራቱ የወታደራዊ ተቋማት ሄደው ይጎበኛሉ ማለት ነው። በየተራ ሄደው ይጎበኛሉ፣ አብረው ይሸርካሉ። ወታደሮቻቸው ደግሞ ፊት ለፊት ጠመንጃ ይዘው ተፋጠዋል። እንደዚህ አይነት ታሪክ፣ እንደዚህ አይነት ተረት ተረት እኔ የትም ዓለም ተፈጥሮ አይሆንም በእርግጠኝነት። ምክንያቱ እነዚህ ሰዎች ፍላጎታቸው ሌላ ነው፣ እውነታው መሬት ላይ ያለው እውነታ ሌላ ነው። ችግሩ ከታች ጀምሮ መፍታት አይፈልጉም። ለነገሩ አብይ ከሁለት ዓመት በፊት አካባቢ በተለያዩ የአውሮፓ ሀገሮች ሲዘዋወር በግልጽ ነግሮናል። ሚኒሶታ ይመስለኛል አሜሪካ ሄደው የኤርትራና ኢትዮጵያ ጉዳይ ለምን ወደ ህዝቡ አይወርድም? ይሄ እኮ በቀላሉ ህዝቦች ሊፈቱት የሚችሉት ነገር ነው እና ህዝቦች ሁሉንም ነገር ያውቃሉ። ድንበር አይደለም የሀገር ድንበር ትልቅ ነገር አይደለም። በሁለት ማሳዎች የኤርትራ ማሳ ላይ እና የኢትዮጵያ ማሳ ጫፍ ላይ ያሉ ድንበሮች የተቀመጠችዋን ድንጋይ የየተኛው ሀገር መሆኗን ያውቃሉ። ለእነሱ ለምን አንሰጣቸውም የሚል ጥያቄ ሲነሳ ይሄ የመንግስታት ጉዳይ እንጂ የቀበሌ ጉዳይ አይደለም፣ ማንም ሰው አያገባውም ነበር ያሉት። ህዝቡን በዚህ መልኩ ነበር ያንቋሸሹት። ያን ነው እያደረጉ ያሉት። ስለዚህ በግልጽ የትግራይ ክልል መንግስት ደግሞ እያለ ያለው ያለፈውን ይበቃናል፣ ያለፈው ይብቃ፣ የኢሳያስም ሆነ የአብይ አህመድ ግንኙነትና አካሄድ ዳግም የኢትዮጵያና የኤርትራ ህዝቦች ደም ለማፋሰስ ነው። እነዚህ ወንድማማች ህዝቦች ተመልሰው ደም እንዲቃቡ ተመልሰው ወደ መገዳደል እንዲገቡ ነው ሁሉንም ሴራ እየተሰራ ያለው። ስለዚህ የኤርትራ ህዝብና የኤርትራ መከላከያ ኃይል ኢሳያስ አፈወርቂ ይበቃል፣ ትክክል አይደለም ብሎ ከአካሄዱ መግታት አለበት። የኢትዮጵያ ብሔሮች ብሔረሰቦች ህዝቦች ደግሞ በዚህ መልኩ ሉዓላዊነታቸውን አሳልፎ የሚሰጠውን ኃይል ይበቃል ማለት አለባቸው። የኢትዮጵያና የኤርትራ ህዝቦች ሰላማዊ ግንኙነታቸውን መጀመር ይችላሉ። በዚህ መልኩ ችግሮች ካሉ ለሰላም አሳልፈን ከሰጠነው ቁጭ ብለን ከተነጋገርን የማይፈታ ችግር የለም፣ የማይፈታ ነገር የለም። እነዚህ ሰዎች ግን በእኛ ደምነት በኢትዮጵያና በኤርትራ ህዝቦች ደም ጫንቃ ላይ መንገስ ይፈልጋሉ በሚል ነው በግልጽ ያስቀመጠው። ተቀባይነት ቢያገኝም ባያገኝም የአንድ ሰላማዊና ዲሞክራሲያዊ የሆነ መንግስት ሁሌም የሰላም ጥሪ ማቅረብ አለበት። ይሄ ቡድን ማለት በየቀኑ እያበደ ነው ያለው። በየቀኑ ከኢትዮጵያ ብሔሮች ብሔረሰቦች ህዝቦች ጋር ወደ መጋደል ገብቷል። የኢትዮጵያ ሉዓላዊነትን አሳልፎ መስጠት ነው ያለው። የኢትዮጵያ የኢኮኖሚ ጉዳይ ዓለም አቀፍ የገንዘብ ድርጅት ማለት ውጤቱ ምን እንደሆነ በግልጽ ነግሮናል። በ2013 12 ወይም በ2020 1.9 ከመቶ በሚቀጥለው 2021 ደግሞ በፈረንጆች ዜሮ እድገት ነው የሚኖረው። የኢኮኖሚ እድገት ዜሮ ነው የሚሆነው። የኢትዮጵያ ሰላም ማለት ብዙ የሰላም እና የሴኩሪቲ ተንታኞች እና የዓለም አቀፍ ድርጅቶች ኢትዮጵያ ወደ ቀውስ ገብታለች፣ ፖለቲካዊም ህገ መንግስታዊም ቀውስ እየገጠማት ነው፣ ኢትዮጵያ ወደ እርስ በርስ ጦርነት ልትገባ ትችላለች፣ ብሎም ልትበተን ትችላለች የሚል ደርሰዋል። ሶስተኛ በዲሞክራሲ ጉዳይ ስታዩ ኢትዮጵያ ለዲሞክራሲ በሯን ዘግታለች፣ ምርጫ የለም፣ በየቦታው ሹማምንቶች ይላካሉ፣
ተጠያቂነት የሚባል ነገር የለም። ፓርላማዎች ከህጋቸው ከተቀመጠላቸው ጊዜ ገደብ ወጥተው እንቀጥላለን ብለዋል። ፓርላማዎች አንዱ የፖለቲካ ቡድን ወይም የግለሰብ መሳሪያ ሆነዋል። የፍትህ ተቋማት የፈለጉትን ነገር ማድረግ አይችሉም። ሰው እንዲፈታዘው ማስፈጸም አይችሉም። ዋስትና ለቀው ማስፈታት አይችሉም። የፈለጉት ትዕዛዝ ለፖሊስ እንኳን ማዘዝ አይችሉም። ሙሉ በሙሉ ኮላፕስ አድርጓል የዲሞክራሲ ስርዓቱ። ስለዚህ የኢትዮጵያ ሰላም፣ ልማትና ዲሞክራሲ ድምጥማጡን እየገባን ያለው ኢትዮጵያ እንደ ሀገርም ኢትዮጵያ ልክ የጠቅላይ ሚኒስትር ቢሮ ተብሎ የወጣውን መግለጫ የቡድኑ ጽህፈት ቤት ባወጣም መልኩ ኢትዮጵያ በእግዚአብሔር ተቀብታ ወይም በአላህ ተቀብታ ምናምን የተፈጠረች ሀገር ሳይሆን ኢትዮጵያ እንደ ማንም ሀገር ሀገር ነው ማለት። እግዚአብሔር ወይም ፈጣሪ ብዙ ነገሮች ይፈጥራል። መሬት ፈጥረዋል፣ ሰዎች ፈጥረዋል፣ ብዙ ነገር ማለት እንችላለን። ሀገሮች ደግሞ የፈጠርናቸው ሰዎች ነን። አይናችን እያየ ኤርትራ ተፈጥረዋል። አይናችን እያየ ደቡብ ሱዳን ተፈጥረዋል። አይናችን እያየ ሶማሊያ ውስጥ ሀገሮች እየተፈጠሩ ነው ያሉት። ኢትዮጵያ የብሔር ብሔረሰቦች ሀገር ሆነ የተፈጠረው በህገ መንግስቱ ነው። ህገ መንግስቱ የኢትዮጵያ ብሔሮች ብሔረሰቦች ህዝቦች የፌዴራሊዝም ስርዓቱን ተቃቅፈው ተፈቃቅደው ኢትዮጵያ አድርገው ፈጥረዋታል። ግን ይሄ እንዳይሆን ይሄንን መፈቃቀዳቸውና ሰላማቸው አንድነታቸው እንዳይሆን ሆኖ እየፈረሰ ነው ያለው። ኢትዮጵያ ወደ መበታተን እየሄደች ነው ያለችው ሙሉ በሙሉ ማለት ነው። በአጠቃላይ ኢትዮጵያ የሚባለውን ሀገር እየፈረሰ ነው ያለው ማለት ነው። ሆኖም ግን ተስፋ ቆርጦ ይህንን ነገር የፈለገ ይሁን ብሎ ማየት የአንድ መንግስት ኃላፊነታዊ አካሄድ አይደለም። የትግራይ ክልል መንግስት ኃላፊነት የሚሰማው በህዝብ የተወከለ መንግስት ነው። ሁሌም ኢትዮጵያ እንድድን የኢትዮጵያ ብሔሮች ብሔረሰቦች ህዝቦች ሰላማቸው እንዲመጣ፣ ልማታቸው እንዲመጣ፣ ዲሞክራሲያቸውን እንዲረጋገጥ በተቻለ መጠን መስዋዕትነትም እየከፈልን እስካሁን መስዋዕትነት እየከፈልን ነው የመጣ ነው። የትግራይ ህዝብ እኮ እስካሁን መስዋዕትነት እየከፈለ ነው የመጣ። ያ የ17 ዓመቱ አይደለም ምል ያ የ27 ዓመቱ ነው አይደለም ምል በዚህ ሁለት ዓመት ተኩልም መስዋዕትነት እየከፈለ መልምሎ ያሳደጋቸውን ጀኔራሎች ያ ሁሉ ታሪክ ሰርተው በግንባሮች ሳይመቱ የኢትዮጵያ ዳር ድንበር ለማስጠበቅ ሻቢያ ጋር ገጥመው ሳይሞቱ በ17 ዓመታት የደርግ የሚያክለውን ሰው በላ ስርዓት ሲደመስሱ ሳይሞቱ አዲስ አበባ መንግስት አምነው ቁጭ ያሉ ጀነራሎችን አሳድጎ ነው የተቀማው። ሌላ ነገር ማድረግ ስለማይችል አይደለም የትግራይ ህዝብ። በትግርኛም አንድ ምሳሌ አለ፣ እንዴት እንደምተረጉመው በአማርኛ አላውቅም፣ ግን ለምጣድ ተብሎ አይጥ እንድታልፍ ይደረጋል። ለምጣዷ ሲባል አይጧ ትለፍ፣ አይጧ ትለፍ ይባላል። ስለዚህ ሀገርን ለማዳን ሲባል በጣም ብዙ በደል ከጎንደር ጀምሮ በጣም ብዙ በደል ባይዘው ወይ መግለጫው ላይ ገብተዋል። አሁን እነዚህ በደሎች ይበቃል፣ ከአሁን በኋላ ከአቅማችን በላይ ነው፣ መሸከም አንችልም የሚል መግለጫው ላይ በግልጽ ተቀምጧል። እነዛ በደሎች ተሸክሞ ለሀገር ደህንነት ለሀገር አንድነት ሲባል የትግራይ ህዝብ ተሸክሞት ቆይተዋል። የትግራይ መንግስት ተሸክሞት ቆይተዋል። ህወሓት ተሸክሞት ቆይተዋል። ተሸክመ ነው ቆይተናል እና አሁንም አገር ማዳን የሚቻል ከሆነ የአገር ማዳኛ መንገድ አንዱ ነው። ግልጽ የሆነ መንገድ አለ። የኢትዮጵያ የፖለቲካ ኃይሎች የኢትዮጵያ ብሔር ብሔረሰቦች አንድ ላይ መጥተው ወዴት እየሄድን ነው ብለው ተወያይተው መፍታት ይችላሉ። ጉዳዩ ለኢትዮጵያውያን ይሰጥ። የአንድ ቡድን የአንድ ግለሰብ አሁን እየተባልን ያለ ነው። የሁሉንም ነገር መፍትሄ አብይ አህመድ ነኝ እኔ ነኝ እያለኝ ነው እያለን ያለው አብይ አህመድ። አብይ አህመድ ሁሉንም ነገር መፍታት አይችልም። ወይም በአብይ አህመድ ዙሪያ ውስጥ ያሉ ሰዎች ሁሉንም የኢትዮጵያ ችግሮች መፍታት አይችሉም። ከአቅማቸው በላይ ነው። አሁን ከአቅማቸው በላይ ነው። የትግራይ ክልል መንግስትና የኢትዮጵያ የፖለቲካ ኃይሎች እያሉ ያሉት ደግሞ ይሄ ከአንድ ግለሰብና ከአንድ ቡድን አቅም በላይ ነው። የኢትዮጵያ ፖለቲካ ኃይሎች አንድ ላይ ይምጡ፣ ኢትዮጵያ እናሻግራት። ኢትዮጵያን ለማሻገር እነዚህ ቡድኖች የፖለቲካ ኃይሎችና የብሔር ብሔረሰቦች እስኪወያዩ ድረስ ደግሞ ፋንክሽናል የሆነ መንግስት እንዲኖረን ለሁሉንም በእኩልነት የሚያስተዳድር መንግስት እንዲኖረን ደግሞ የባለሙያዎች መንግስት ኬርቴከር ባላደር አይኖረን። የኢትዮጵያ ብሔሮች ብሔረሰቦች ህዝቦች ለአምስት ዓመታት የወከሏቸው የፌዴሬሽን ምክር ቤትም የህዝብ ተወካዮች ምክር ቤትም በራሳቸው ጊዜ ፈርሰዋል፣ ጊዜያቸው አብቅተዋል፣ በአንድ ቡድንም ተውጠዋል። ስለዚህ እነዚህ ኃይሎች ደግሞ የኢትዮጵያ ብሔሮች ብሔረሰቦች ህዝቦች ወክለው የኢትዮጵያ ጉዳይን ኢንተርቴይን ማድረግ ስለማይችሉ ሸንጎ ይቋቋም፣
የኢትዮጵያ ብሔሮች ብሔረሰቦች ህዝቦች የሚወክል የፖለቲካ ኃይሎችን የሚያደራድር ሸንጎ ይቋቋም። ስለዚህ ይሄ ሸንጎና ያ የባላደራ መንግስት የባለሙያዎች ባላደራ መንግስት የኢትዮጵያ ህዝብን የኢትዮጵያ ብሔሮች ብሔረሰቦች ህዝቦችና ሀገሪቷን የሚመራ መንግስት እንዲመረጥ እድሎች አመቻችቶ ምርጫ ያካሂዱ። የኢትዮጵያ ብሔሮች ብሔረሰቦች ህዝቦች የመረጡት መንግስት መንግስታዊ ኃላፊነቱን ተሸክሞ ኢትዮጵያን ማዳን ይችላል። ስለዚህ ይሄንን መንገድ አሁንም መቀበል አለበት ማህል ላይ ተቀመጥከው ኃይል ካልሆነ አሁን በያስከው የጨለማ ጉዞ ወይ የጥፋት ጉዞ የርስ በርስ ጦርነት ውስጥና ኢትዮጵያ ወደ መበታተን ያደርሳታል። ይሄ ሀገር የብዙ ብሔሮች ብሔረሰቦች ሀገር ነው። በቀላሉ እንደዚህ ሆልድ ተደርጎ ሊቆይ የሚችል ሀገር አይደለም። የተወሰነ ጊዜ ቢታፈንም ታፍኖ ሊቆይ የሚችል ሀገር አይደለም። ደርግን የሚያክል አፋኝ ስርዓት ሄዶ ሄዶ መጨረሻውን አይተነዋል። የዘውዳዊ ስርዓቶች በዚህ መልኩ አልፈዋል። ኢትዮጵያ ማቆየትና ኢትዮጵያ ብሔር ብሔረሰቦችን ማቆየት የሚቻለው በማቻቻልና በአንድነትና በእኩልነት ነው። ይሄንን አይነት ስርዓት ብቻ ነው ኢትዮጵያ ሊያቆያት የሚችለው። ከፈቃድ ውጭ ኢትዮጵያ ውስጥ መንገስ አይቻልም። ስለዚህ ይሄንን መንገድ አሁንም የኢትዮጵያ ብሔር ብሔረሰቦች ጥሪ ቀርቦላቸዋል። የኢትዮጵያ መከላከያ ሰራዊት ጥሪ ቀርቦለታል። የኢትዮጵያ የፖለቲካ ኃይሎች ጥሪ ቀርቦላቸዋል። የዓለም አቀፍ ማህበረሰብ እና ተቋማት ዲፕሎማቶች ይሄንን ጥሪ ቀርቦላቸዋል። የኢትዮጵያ ችግር በዚህ መልኩ ቀጥሎ ኢትዮጵያ ውስጥ የርስ በርስ ጦርነት ውስጥ ከገባንና ኢትዮጵያ በዚህ መልኩ የምትበተን ከሆነ ኢትዮጵያ በተደጋጋሚ እንደተባለው አንድ ጸሐፊ እንዳለው በትልቅ ማማ ላይ ያለች የተገደበች ውሃ ያዘ አገር እንደማለት ነው። ትልቅ ግድብ እንደማለት ነው ኢትዮጵያ። ስለዚህ ይህንን ግድብ ሲፈርስ ለራሱ ብቻ አይደለም የሚፈርሰው፣ በምስራቅ አፍሪካ በምናምን በአፍሪካ ቀንድ ምናምን ተብሎ ነገርም የለም። አሁን የኤርትራ መንግስት የተቆጣጠረው ሻዕቢያ ራሱ ኢትዮጵያ ሲፈርስ ሰላም የሚኖር ይመስለዋል። ኢትዮጵያ ከፈረሰ እንኳን ኤርትራ የሩቅ በመሀልኛው መካከለኛው ምስራቅ ያሉና የአውሮፓ ሀገሮችም ሰላም መኖር አይችሉም። ይሄ ከመቶ ሚሊዮን በላይ ህዝብ ያለው ትልቅ ሀገር ነው። ስለዚህ የዓለም አቀፍ ማህበረሰብ የዓለም አቀፍ ድርጅቶች እና ዲፕሎማቶች ኢትዮጵያ ውስጥ ተከስቶ በኋላ ከሚመጣው ችግር ያንን ክራይሲስ ማኔጅ ከማድረግ ይልቅ አሁን ገና ሂደት ላይ እያለ እጃቸውን አስገብተው ኢንተርቪን አድርገው ችግሩ እንዲፈታ መስራት አለባቸው። ያ ካልሆነ ግን ማንም ሰው ከታሪካዊና ሞራላዊ ተጠያቂነት ነፃ ሊሆን አይችልም። ኢትዮጵያ እየጠፋች ነው ያለችው። ኢትዮጵያ እየተበተነች ነው ያለችው። በየቀኑ እያየናት ኢትዮጵያ የቀውስ ሀገር እየሆነች ነው ያለችው። ከሰላም ሀዲድ፣ ከዲሞክራሲ ሀዲድ፣ ከልማት ሀዲድ ወጥታ ኢትዮጵያ በጣም ብዙ ነገሮች ይነገራሉ። የውጭ ኢንቨስትመንት ምናምን ብዙ ነገሮች። አንድ ኢትዮጵያዊ ኢንቨስተር ከአንድ ክልል ተነስቶ ሌላ ቦታ ላይ አንድ ነገር ማድረግ አይችልም። እንኳን ከአንድ ክልል ከትግራይ ውጭ የው ከጎንደር ተነስተህ ጎጃም አንድ ነገር ማድረግ አይችልም። በዚህ ሰዓት በጣም አደገኛ ጊዜ ተፈጥሯል። ከወሎ ተነስተህ ጎጃም የሆነ ነገር ማድረግ አይችልም። እንኳን በአንድ ክልል ውስጥ ማለት ነው። በጣም አደገኛ የሆነ ስርዓት ተፈጥሯል። አደገኛ የሆነ ዝንባሌ ውስጥ ገብተናል። ስለዚህ በዚህ መልኩ ከቀጠልን ይሄንን የተወሰነ ጊዜ ነው እያቆየን ያለው። ይሄ ራሱ በራሱ መፈንዳቱ አይቀርም፣ ችግር ውስጥ እንገባለን ነው እያልን ያለ ነው። በዚህ መልኩ ነው መግለጫው የሚወጣው።